ኢህአዴግ አንድ ወጥ ፓርቲ የመሆኑን አቅጣጫ ከዚህ በፊት በኢህአዴግ ስብሰባዎች አቋም የተወሰደበት ጉዳይ ሲሆን ወቅቱ ሲደርስ እንደሚፈጸም ነበር የተቀመጠው። አስታውስ ፈልገው ይህ አሁን ያጋሮቻችሁ እና ከእናንተም ጋር ይህ ግንኙነት እንዲጠነክር የምናቀርበው አንድ ጥያቄ ምንድን ነው? በሚቀጥለው የመጀመሪያ የኢህአዴግ ምክር ቤት ስብሰባ አጀንዳችሁ ላይ የዚህ የአጋሮችን ጥያቄ እንድትጨምሩ እንጠይቃችኋለን። አጋር ድርጅቶቻችን ኢህአዴግን ሊቀላቀሉ የማይችሉበት አንድ መሰረታዊ ምክንያት አለ። እነዚህ አጋር ድርጅቶች የሚሰሩባቸው ህብረተሰቦች በአብዛኛው አርብቶ አደር አካባቢዎች ናቸው። የአርብቶ አደር አካባቢዎች ከመሆናቸው ጋር ተያይዞ ለአብዮታዊ ዴሞክራሲ የሚሆን ማህበራዊ መሰረት የለም። ማህበራዊ መሰረቱ በሌለበት አብዮታዊ ዴሞክራሲያዊ ድርጅት ይኖራል ብለን መገመት አንችልም። ማህበራዊ መሰረቱ እስኪፈጠር ድረስ በዚህ አካባቢ አጋሮች እንጂ አብዮታዊ ዴሞክራሲ ድርጅቶች ሊኖሩን አይችሉም። አጋር ድርጅቶች ጋር አጋርነት የሚለውስ እስከ መቼ ድረስ ነው? ኢህአዴግን ወደ ውህድ ፓርቲ የማሸጋገሩ ጉዳይ ማን ያንሳው የሚለውን ነው። ግን ይሄ ጉዳይ 22 ዓመት አልፎናል። በአጋርነት ይዘናቸው ያለውን እንቀፍ ስንል አሁን ያለውን የኢህአዴግ ፕሮግራም ይዞ መሄድ ማለት ላይሆን ይችላል። ብዙ አማራጮች ሊታዩ ይችላሉ። አጋር ድርጅቶችም ከምን ጊዜውም በላይ የእናንተን ወደኛ መቀላቀል እኛ የምንፈልገው፣ አጋር ድርጅቶችም ምርጥ ምርጥ መሪዎች ወደፊት ማምጣት የጀመሩበት ህግ ላይም ኢሹ ያለባቸው አካባቢ የህግና ለማረጋገጥ ሰፊ ስራ እየሰሩ ስላሉ በሙሉ እምነት አብረን መታገል እንችላለን። እናንተም የፕሬዚዲየም አባል ሆናችሁ እናንተም ቸርማን ሆናችሁ በእናንተ ለመመራትም ፍላጎትና ዝግጁነት ያለን መሆኑን በዚሁ አጋጣሚ ለመግለጽ ነው። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ብልጽግና ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነጻነትም በሁለንተናዊ ብልጽግና ማረጋገጥ የሚችል ፓርቲ እንዲሆንና አሁን ባለችው ኢትዮጵያ ውስጥ የተበታተነ ጉልበት ሰብሰብ ብሎ በጋራ መቆምና መምራት እንዲችል መወሰኑ ትልቅ ውሳኔ እንደነበረ የኢህአዴግ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ባለፉት 3 ቀናት የኢህአዴግ እህት ድርጅቶችና የአጋር ድርጅቶች ስራ አስፈጻሚ አባላት የፓርቲያችንን ውህደት በሚመለከት እንዲሁም አዲሱን የፓርቲያችንን ፕሮግራም እና ህገ ደንባችንን በመወያየት በሶስቱም አጀንዳ ላይ ጥልቅ የሚያግባባና የሚያቀራርብ እንዲሁም በአቀራረቡ እጅግ ዴሞክራሲያዊ የሆነ ሁሉም ሀሳብ በነፃነት የተንሸራሸረበት ውይይት በማድረግ ውሳኔዎች አሳርፏል። ይህ ለኢትዮጵያ ህዝብ እና ለፓርቲያችን አባላት ሁሉ ታላቅ ድል ስለሆነ እንኳን ደስ ያላችሁ ለማለት ፈልጋለሁ። በዚህ ውይይት በመጀመሪያው ቀን ለየብቻ የነበሩ ፓርቲዎች ተዋህደው ፕሮስፐሪቲ ፓርቲ ተብለው የብልጽግና ፓርቲ ተብለው ብልጽግናን ለኢትዮጵያ በቁስ ብቻ ሳይሆን በክብርም በነፃነትም በሁሉም ሁለንተናዊ ብልጽግና ማረጋገጥ የሚችል ፓርቲ እንዲሆን እና አሁን ባለችው ኢትዮጵያ ውስጥ የተበታተነው ጉልበት ሰብሰብ ብሎ በጋራ መቆምና መምራት እንድንችል መወሰናችን እጅግ በጣም ድንቅ ውሳኔ ነበር። አዲሱ ውህድ ፓርቲ ሀገሪቱ እየተከተለች ያለውን የፌዴራሊዝም ስርዓት ችግሮችን በማረም የኢትዮጵያውያንን ፍላጎት ባማከለና ባከበረ መልኩ እንዲሰራ የበለጠ እድል እንደሚሰጥም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። ውህድ ፓርቲው ኢትዮጵያውያንን በጋራ ለጋራ ሀገራቸው እንዲሰሩ የማድረግ ጥረት አካል ነው ሲሉም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በዚህ ውሳኔ ውስጥ አንደኛ እያንዳንዱ እርምጃችን ህግን የተከተለ እንዲሆንና በውይይት በዲሞክራሲያዊ መንገድ እንዲፈጸም በማድረግ የተሳካ ውጤት ማምጣት ተችሏል። ሁለተኛ የፌዴራል ስርዓቱ አዳጊ በየጊዜው የሚሻሻልና የሚያድግ በመሆኑ እስካሁን የነበሩበትን ስህተቶች በሚያርም ብዝሃ ቋንቋ
ብዛ ካልቸር ብዛ ፍላጎቶች ያሉባትን ሀገር ወጥ በሆነ መንገድ ሳይሆን ለሁሉም ወቅና በሰጠና ባከበረ ሁሉም ባሳተፈና በሚገባቸው ልክ የሚያስፈልጋቸውን ማጥበብ በሚያስችል ማንነት የሚደራጅ ፓርቲ እንዲሆን ሆኖ ተወስኗል። በዚሁም አግባብ ፓርቲያችን ከአማርኛ በተጨማሪ ኦሮምኛ፣ ትግረኛ፣ ሶማሊኛ፣ አፋርኛ የስራ ቋንቋ አርጎ ከመወሰኑም በላይ ከነዚህ ቋንቋዎች የፌዴራል መንግስቱ የስራ ቋንቋ እንዲሆኑ እንደሚሰራም ወስኗል። ይህ ኢትዮጵያውያን አንዱ ከአንዱ ተምሮ በጋራ የጋራ ሀገራቸውን ለመገንባት ያላቸውን ፍላጎት ይበልጥ የሚያጠናክርና እስካሁን ከነበረው በእጅጉ የላቀ እድገት ተደርጎ ሊወሰድ ይችላል። ከዚህም ባሻገር እያንዳንዱ ህዝብ በልኩ የሚሳተፍበትና ሌላውን የሚያከብርበት የዲሞክራሲ አውድ ለመፍጠርም ከመግባባት ላይ ተደርሷል። ውይይቱ በጥቅሉ ለኢትዮጵያውያን አዲስ ተስፋ ያመጣ፣ ኢትዮጵያን በሚቀጥሉት 10 ዓመታት ወደ ብልጽግና ተርታ ለማሸጋገር የነበረንን ትልም ለማሳካት በእጅጉ የሚያግዝ በመሆኑ በታላቅ ደስታ ያጠናቀቅን ሲሆን መላው የድርጅታችን አባላት፣ የኢትዮጵያ ህዝቦችና የኢትዮጵያ ወዳጆች እንኳን ደስ ያላችሁ ለማለት ትፈልጋለሁ። አመሰግናለሁ። የኢህአዴግ ውህደት በፌዴራል ስርዓቱ ላይ ሲስተዋሉ ለነበሩ ችግሮች መፍትሄ ሊሰጥ እንደሚችል ተገለጸ። ውህደቱ ህብረ ብሔራዊ ፌዴራሊዝም ተጠናክሮ የሚቀጥልበት ሁኔታ ላይ በትኩረት መስራት እንደሚገባውም ተገልጿል። ቶማስ ኃይሉ። ከቀናት በፊት የኢትዮጵያ ህዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ በፓርቲው ውህደት ዝርዝር ጥናት ላይ ተወያይቶ በአብላጫ ድምፅ ማጽደቁ ይታወቃል። ታዲያ ከኢቲቪ ጋር ቆይታ ያደረጉት የህግ ባለሙያ ውህደቱንና ከዚህ ቀደም በፌዴራል ስርዓቱ ላይ ሲስተዋሉ የነበሩ ክፍተቶችን ያስታውሳሉ። ለምሳሌ የአፋር ፓርቲ ኢህአዴግ ውስጥ ድምፅ የለውም። አጋር ፓርቲ ተብሎ ከዋናው ፓርቲ የወረደለትን አቅጣጫ ሊፈጽም ሊተገብር ይችላል፣ ግን ይህ ነው የሚባል ድምፅ የለውም። መቀመጫም የለውም። ምክር ቤት ውስጥም የለም። 180 አባላት ካሉት ምክር ቤት ውስጥ 180 አባላት ሲታጡት 45ቱ ከደህዴን፣ 45ቱ ከህወሓት፣ 45ቱ ከብአዴን፣ 45ቱ ከኦህዴድ ናቸው። በዚህ መልኩ ነው 180 የተዋቀሩት። ስለዚህ ሼርድሩ የለም ማለት ነው። ፌዴራሊዝም አልተሟላም ማለት ነው። የአፋር ፓርቲ የለም፣ የሶማሌ ፓርቲ የለም፣ የቤኒሻንጉል የጋምቤላ ፓርቲዎች የሉም የፌዴራል ስርዓት ውስጥ የጋራ አስተዳደራቸው ውስጥ። ስለዚህ ሰርፍ ብቻ የተገነጠለ ፌዴራሊዝም የነበረው ማለት ነው። ታዲያ ግንባሩ ወደ አንድ ሀገራዊ ፓርቲ ለመዋሃድ የሚያደርገው ጉዞ ለፌዴራል ስርዓቱ ሙሉ ትግበራ ጥሩ ጅማሮ እንደሆነም ነው የሚናገሩት። የድርጅቱ ውህደት እንደውም ቢያንስ በስዕል ደረጃ ፌዴራሊዝም ሙሉ ጽንሰ ሀሳቡን የሚሰጥ ነው። ድርጅቱ ደግሞ የበለጠ ለፌዴራሊዝም ቁርጠኝነቱን እያሳየ መሆኑን ነው የሚያሳየው። ለእኔ እንደ ባለሙያ የምንመዝነው በዚህ መልኩ ነው። እኛ እነዚህን አካላት ቢያንስ አካታች ወደ መሆን ነው የመጣው። በሌላ በኩል የግንባሩ ውህደት የፌዴራል ስርዓቱን ያፈርሳል የሚሉና መሰል ሀሳቦች መሰረት የላቸውም፣ ትክክለኛ እይታን መሰረት ያደርጉም እንዳልሆኑ ነው የተገለጸው። ዲሞክራቲክ ስርዓት እዚህ ሀገር እንዲመጣ እንፈልጋለን የሚሉ ለህዝብ መብት እንታገላለን የሚሉ ጭምር ኢህአዴግ መዋሃድ የለበትም ብለው ስለ አንድ ፓርቲ ወገባቸውን አጥብቀው ሲከራከሩ ይታያል። እና ይሄ መሰረታዊ ፓራዶክስ፣ በጣም ፓራዶክስ ነው። እነዛን አካላትም ለትችት ለትዝብት የሚደረግ ነው። እና ይሄ የፓርቲው ጉዳይ ነው። ፓርቲው ለማድረገው እንቅስቃሴ ውህደቱ ይጠቅመኛል ካለ አፍትሮ የዛ ፓርቲ ጉዳይ ነው የሚሆኑ። ፌዴራሊዝም የተሟላ ጽንሰ ሀሳቡ ዓለም አቀፍ ደረጃውን በጠበቀ መልኩ ሲተገበር አልነበረ። ይህን በተለያዩ መልኩ ማስረዳት ይቻላል። እና ስታደርግ ያልነበርከውን ነገር በተወሰነ የሚመስል ነገር ነው። አሁንም እኮ እየተቀራረበ ነው። ኢህአዴግ ተዋሃደ ማለት እኮ ሪል ፌዴራሊዝም እዚህ ሀገር መጣ ማለት አይደለም። ውህደቱ ለኢትዮጵያ መጻኢ ዕድል ጠቃሚ ይሆናል፣ በፌዴራል ስርዓቱ የታዩ ስህተቶች ይታረሙበታል ካልሆነ በስተቀረ ውህደቱ ፌዴራል ስርዓት የሚጨፈልቅ የብሔር ብሔረሰቦችን መብት የሚጨፈልቅ አንዳንዴም ደግሞ አምባገነን መንግስት የሚያመጣ የሚሉ አምባገነኖች ያሉበት ሀገር መሆኑ ነው። ኢህአዲግ አጋር ፓርቲዎች ከሚላቸው ጋር የሚፈጽመው ውህደት ጥቅሙ ለሁለቱ የከተማ አስተዳደሮችም ጭምር እንደሆነም ተገልጿል። ድርጅቱ የበለጠ ትክክለኛ ወደ ትክክለኛው ፌዴራሊዝም እሄዳለሁ ካለ የመጀመሪያው ስቴፕ የሚሆነው አካታችነት፣ ኢንክሉሲቭ መሆኑ
ስለዚህ ሽርድሩን መፍጠር ነው፣ የጋራ አስተዳደሩን መፍጠር ነው። የጋራ አስተዳደር ማለት አፋሩም፣ ሶማሌውም፣ አዲስ አበባውም፣ ድሬዳዋውም ሁሉም የሚሳተፍበት የጋራ አስተዳደር ማለት ነው። እንደየ ድርሻው የሚካፈልበት የጋራ አስተዳደር ሽርድሩን የሌለው ፌዴራሊዝም አይደለም። እና ይህ መሰረታዊ የፌዴራሊዝም ጽንሰ ሀሳብ ነው። ይህን ማሟላቱ የበለጠ ወደ ትክክለኛ ፌዴራሊዝም የሚሄደውን መንገድ የበለጠ የሚያፋጥን የሚያሳልጥ ነው የሚሆነው። ታዲያ የፓርቲው የውህደት ጉዞ ህብረ ብሔራዊ ፌዴራሊዝም ተጠናክሮ የሚቀጥልበትና የራስ አስተዳደር የሚጎለበትበት ሁኔታ ላይ ትኩረት ተሰጥቶ እንደሚሰራ ከቀናት በፊት የኢህአዴግ ስራ አስፈጻሚ ስምምነት ላይ መድረሱ የሚታወቅ ነው። ኢህአዴግ አንድ ወጥ ሀገራዊ ፓርቲ ለመሆን በስራ አስፈጻሚ ደረጃ ያሳለፈው ውሳኔ በፓርቲዎች ውስጥ እኩል እኩልናና ተሳትፎ እንዲኖር ከማስቻሉም ባለፈ ለሀሳብ ብዝሃነት ቦታ መስጠቱን የሚያረጋግጥ መሆኑን ኢቲቪ ያነጋግራቸው የአርባ ምንጭ ከተማ ነዋሪዎች ገለጹ። የአስተያየት ሰጪዎቹን ሀሳብ ሚካኤል ገዙ በሚከተለው መልኩ አዘጋጅቶታል። ይሄ ውሳኔ ለኢትዮጵያ ብልጽግና አንድ እርምጃ ነው። ሌሎችም ፓርቲዎችን እነ ሶማሌን እና አፋርን እነ ጉምዝን እና ሀረሪን ሲያካትት አንዲት ኢትዮጵያ የሚለው ስያሜ በራሱ ኢትዮጵያ የምትለዋን አገር አሁን እየመሰረትን ነው የምንመጣው። እጅግ ደስ የሚያሰኝ ነው። ኢትዮጵያ አሁን በህዝቦቿ የጋራ አንድነት ወደ ብልጽግና የምታመራበት መንገድ እየመጣ ነው። ይህንን ኢህአዴግ ዛሬ ሳይሆን ቀደም ሲል ቢያመጣው ኖሮ ዛሬ ይሄ ትርምስ አይፈጠርም ነበር። ህዝብን የሚጠቅም ራዕይ ያላቸው ድርጅቶች፣ አጋር ድርጅቶች አሉ። ያ ግን ኢግኖር እየተደረገ ነበረ። የአንዱ የበላይነት ሲታይ ነበረ የቆየው። አሁን ግን ይሄ ውህደቱ አጋር ድርጅቶችን አቅፎ ጠቃሚ የሆኑን ሀሳብ በማብሰል ሀሳብን በሀሳብ አሸንፈው አንድ ሆኖ ቢቀጥሉ እንደ ኢትዮጵያ ለውጥ ይመጣል ብዬ ነው የማስበው። እነዚህ አጋር ድርጅቶች የሚባሉ የሚመቸውን ነገር እያስቀመጡ መምራት ነበረባቸው። ስለዚህ ውህደቱ ደግሞ ይሄን ኮንሲደር ባደረገ ልክ እየመጣ ስለሆነ የተለያዩ ሀሳቦች በየቦታው ተበጣጥሰው ቁጭ ብሎ ለተለያዩ አይነት ትግሎች ምክንያት የሆኑ ከመሆን ይህን ሀሳብ አንድ ያደርጋል ማለት ነው። ውህደቱን ያው ኢትዮጵያ ሀገራችን አሁን ካለችበት ሀገራዊ ነባራዊ ሁኔታ ስናይ ውህደቱ ለሀገራችን ወሳኝ ነው የሚል ሀሳብ ነው ያለኝ እኔ በግሌ። ቀደም ሲል የነበረው አሰራር አጋሮችን ብቻ ሳይሆን በየክልሉ ያሉ የሌላ አካባቢ ማህበረሰቦችንም ስጋት ውስጥ ጥርጣሬ ውስጥ ያኖረ ነበረ። አሁን ግን ውህደትን ሲያመጡ አይደለም አጋሩ ሌላው ማህበረሰብ በየአካባቢው ያለው ከክልሉ ውጪ ወይም ደግሞ ከብሔሩ ውጪ የሚኖሩ ማህበረሰብም ለኢትዮጵያ አሁን ከስጋት ነፃ ወጥቶ ለኢትዮጵያ የሚያስብ ለአንድነት የሚያስብ በጋራ መኖር የሚችል መሆኑን ተረድቶ እንቅስቃሴውን ይጀምራል። አገር የሚመሩ ምሁራን ሁሉ ያሉበት ክልሎች ናቸው እነዚህ አሁን አጋር ተብሎ የነበሩና እንዳልከውም የነዛ ወደዚህ መጥተው ውሳኔ እየሰጡ አገርን በእኩል ቶን እየመሩ ካለመሄድ ጋር ተያይዞ የራሱ የሆነ ኢፌክት አለው። አሁን ግን ቁጭ ብሎ ኢህአዴግም በራሱ ማለት ነው እነዚህ አጋር ድርጅቶችን ወደ አንድ አምጥቶ ከነሱ ምሁራንን ተጠቅሞ ሀገርን ለመምራት እየሄደ ያለው ርቀት ደግሞ እሰይ የሚያስብል ነገር ነው። ይሄ ውህደት በዘገየው ልክ አሁንም ነው በብስለት ተሰርቶ የጋራ ሀሳብ ሆኖ ሁሉም ተወያይቶበት ያመኑበት ነገር የጸደቀ ሀሳብ ሁሉም ያማከለ ሆኖ እየመጣ ስለሆነ ደስ የሚል ነው ውህደቱ። የቤንሻንጉል ጉሙዝ ክልል ነዋሪዎችም ኢህአዴግ የሚያደርገው ውህደት የሀገሪቷን ህዝቦች እኩል ተጠቃሚነት ለማረጋገጥ ጉልህ ሚና እንዳለው ገልጸዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች አስተያየቶቹን ልኮልናል፣ እንደሚከተለው ይቀርባል። እንደ ሀገር ተዋህደን ህዝባችንም ተጠቃሚ በሚያደርጉ ጉዳዮች ላይ በሀገራዊ ጉዳዮች ላይ የመወሰን አብረን የመመከር እድል ማግኘት አለብን የሚል ሰፋ ያሉ ጥያቄዎችን ስናነሳ የቆየንበት ጊዜያት ነበሩ። አሁን ላይ በተሻለ ሁኔታ በተለይ ሀገራዊ ለውጡን ተከትለው የለውጥ አመራሩ ያመጣው አስተሳሰብ አንድ ወጥ ሀገራዊ ፓርቲ መመስረት አለበት የሚለው ነገር በጣም ወሳኝ ነው። አራቱ ብሔራዊ ድርጅት ወደ አንድ መምጣታቸው ትልቅ አንደምታ ያለው ነው፣ ታሪካዊ ነው ማለት ይቻላል። በተለይ ደግሞ ለታዳጊ ክልሎች በይበልጥ ደግሞ እኛ እንደ ቤኒሻንጉል ጉሙዝ ክልል ነዋሪዎች እዚሁ በመሆናችን ይሄ ነገር ታሪካዊ ነው። አንድ ላይ ስንጓዝ ነው የማምረው። አንድ ላይ ጥቅማ ጥቅም ስናገኝ ነው። አንድ ቀን አንድ ላይ ውሳኔ ስንወስ ነው የሚያምረው። እንደዛ ነው የሚመስለኝ፣ እንደ ቤኒሻንጉል ሴት ማለት ነው። አንድነታችን ይመረጣል። ሁሉም ነገር በአንድነት ነው የማምረው እና ውህደቱ በጣም ይወዳለው። በጣም ጥሩ ነው። ወጥ የሆነ ሀገራዊ ፓርቲ አለ ማለት ወጥ የሆነ አስተሳሰብና አመለካከት በሀገር ደረጃ በሚወሰኑ ውሳኔዎች ላይ ሁሉንም ተጠቃሚ በሚያደርግ አኳኋን
የተሻለ ተጠቃሚ የሚያደርግበት አሰራር ስለሆነ እጅግ በጣም አስፈላጊና ወሳኝ ነው የሚል ነው ያለኝ። ህገ መንግስቱ የኢትዮጵያ ብሔር ብሔረሰቦች ተስማምቶ የጋራ ሰነድ አድርጎ ሲያጸድቁ እኩል ተሰሚነት፣ እኩል ተጠቃሚነት የሚያረጋግጥ የጋራ ሰነዳቸው በዘጠኝ ክልሎች ነው የተደራጁት የተቀመጡት ወይ ደግሞ የተዋቀሩት። ነገር ግን ገዢው ፓርቲ ወይ ደግሞ ኢህአዴግ ከአራቶቹ ውጭ ሌሎችን እንዳለ አፍኗቸው እስካሁን ለ27 28 ዓመት የራሳቸውን ፍላጎት የራሳቸውን ኢንትረስት የራሳቸውን ጥቂት ወይ ደግሞ በህዝብ ብዛት የምንበል ትንሽ ደግሞ በስልጣን የምንበል ተደራጅቶ ሌሎችን የመጨፍለቅ ስራ እንደውም በዚህ ዓመታት ነው በጣም የተሰራ ለማለት ይቻላል። ህገ መንግስቱን ነው በራሳቸው ደፍጥጦት ያለፉት። ዘጠኙ ክልሎች በኢትዮጵያ ኮንቴክስት በማህበራዊ በኢኮኖሚ በሁሉም ነገር ተሳታፊ መሆን ሲገባቸው ሳይጠቀሙ የጋራ ተጠቃሚነትን ሳያረጋግጡት በመቅረታቸው ትልቅ ስህተት ነበረ። ትልቅ ታሪካዊ ስህተትን ሰርቷል። ማስታወስ ፈልገው ይህ አሁን የአጋሮቻችሁ እና ከእናንተም ጋር ይህ ግንኙነት እንዲጠነክር የምናቀርበው አንድ ጥያቄ ምንድን ነው? በሚቀጥለው የመጀመሪያ የኢህአዴግ ምክር ቤት ስብሰባ አጀንዳችሁ ላይ የዚህ የአጋሮችን ጥያቄ እንድትጨምሩ እንጠይቃችኋለን። የደኢህዴግ ውህደት ይሄ ክልል እንደ አንድ ወጥ ክልል በአንድ ፖለቲካ ድርጅት እንዲመራ የሚያደርግና ሌሎች ችም በራሳቸው በፖለቲካ ድርጅትነት መሪ ሆኖ የሚንቀሳቀስ ድርጅቶች ይኖራቸዋል። ይሄ በብዙ ሀገሮች የተለመደ ነው። ክልላዊ ፓርቲ አለ። ስለዚህ ወጥ ሆኖ ክልላዊ መንግስትን የሚመራ ክልላዊ ፓርቲ መኖሩ ትልቅ ጠቀሜታ አለው። ይሄ በሂደት ኢህአዴግን በራዕይ መልክ ያስቀመጠውን አገራዊ ፓርቲ ለመመስረት የሚደረገውን ጉዞ የሚያግዝ ነው የሚሆነው። ኢህአዴግም በሂደት በረዘመ ሂደት ወደ አንድ ፓርቲነት የመሸጋገር እቅድ አለው። በጉባኤውም በአራተኛ ድርጅታዊ ጉባኤም የወሰነ ጉዳይ ነው። ስለዚህ የእኛ መዋሀድ ወደፊት ኢህአዴግ ወደ አገራዊ ፓርቲ ለመሸጋገር የሚያደርገውንም ጉዞ አጋዥ ይሆናል የሚል እምነት ነው ያለን። ኢህአዴግ አንድ ወጥ ፓርቲ የመሆኑን አቅጣጫ ከዚህ በፊት በኢህአዴግ ስብሰባዎች አቋም የተወሰደበት ጉዳይ ሲሆን ወቅቱ ሲደርስ እንደሚፈጸም ነበር የተቀመጠው። አጋር ድርጅቶቻችን ኢህአዴግን ሊቀላቀሉ የማይችሉበት አንድ መሰረታዊ ምክንያት አለ። እነዚህ አጋር ድርጅቶች የሚሰሩባቸው ህብረተሰቦች በአብዛኛው አርብቶ አደር አካባቢዎች ናቸው። የአርብቶ አደር አካባቢዎች ከመሆናቸው ጋር ተያይዞ ለአብዮታዊ ዴሞክራሲ የሚሆን ማህበራዊ መሰረት የለም። ማህበራዊ መሰረቱ በሌለበት አብዮታዊ ዴሞክራሲያዊ ድርጅት ይኖራል ብለን መገመት አንችልም። ማህበራዊ መሰረቱ እስኪፈጠር ድረስ በዚህ አካባቢ አጋሮች እንጂ አብዮታዊ ዴሞክራሲ ድርጅቶች ሊኖሩን አይችሉም። አጋር ድርጅቶች ጋር አጋርነት የሚለውስ እስከ መቼ ድረስ ነው? ኢህአዴግን ወደ ውህድ ፓርቲ የማሸጋገሩ ጉዳይ ማን ያንሳው የሚለውን ነው። ግን ይሄ ጉዳይ 22 ዓመት አልፎናል። በአጋርነት ይዘናቸው ያለውን እንቀፍ ስንል አሁን ያለውን የኢህአዴግ ፕሮግራም ይዞ መሄድ ማለት ላይሆን ይችላል። ብዙ አማራጮች ሊታዩ ይችላሉ። ዜናዎቻችን ይቀጥላሉ። ከፍተኛ ትምህርት ተቋማት ካጋጠማቸው ችግር እንዲወጡ ተማሪዎች የሀገር አፍራሽ ኃይሎችን ሴራ ከመደገፍ ሊቆጠቡ እንደሚገባ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው አሳሰቡ። ምክትል ርዕሰ መስተዳድሩ ይህንን ያሉት ከጅንካ ዩኒቨርሲቲ ተማሪዎች ጋር በወቅታዊ ጉዳዮች ላይ ውይይት ባካሄዱበት ወቅት ነው። ንብረት የተሆነ ከቅርብ ጊዜ ወዲህ በከፍተኛ ትምህርት ተቋማት የሚከሰቱ ችግሮችን ለመፍታት በተለያዩ የከፍተኛ ትምህርት ተቋማት ውይይቶች እየተደረጉ ነው። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውም ከጂንካ ዩኒቨርሲቲ ተማሪዎች ጋር ሰላማዊ የመማር ማስተማር ሂደቱን በሚያስቀጥሉ ጉዳዮች ላይ ውይይት አድርገዋል።
የውይይቱ ተሳታፊ ተማሪዎችም የሚከሰቱ ችግሮች የተማሪዎችን አብሮነት የሚጎዱ መሆናቸውንና ከተማሪዎች እንደማይጠበቅም ተናግሯል። ወቅታዊ ችግሮችም ስጋት እንደፈጠሩባቸው በመጥቀስ አንዳንድ ነገር በጣም ለሰው ልጅ የማይደረግ ወይም የማይታሰብ ነገር ነው እየተሳሰብንል ያለው በጣም በቃ እኛ ፈራን ለህይወታችን። ቤተሰቦቹ ይደውልናሉ በየሰከንድ። አሁን ምናየው ወልዲያ ላይ ችግር አለ ተብሎ ኦሮሚያ ላይ ካሉ ዩኒቨርሲቲዎች ላይ ችግር የሚፈጠርበት ኦሮሞ ላይ ከዚህ ላይ እዚህ እዚህ ዩኒቨርሲቲ ላይ አለ ተብሎ ብድር ለመመለስ አማራ ላይ የሚሰራበት ወንድሜ ሞተብኝ ብሎ ብድር የሚመለስበት አይነት መንገድ ላይ ነው ያለ ነው። የሚያሳዝንም የሚያስጠላም ያለንበት ሰዓት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ከፍተኛ ትምህርት ተቋማት ከገጠማቸው ችግር እንዲወጡ ተማሪዎች የሀገር አፍራሽ ኃይሎችን ሴራ ከመደገፍ ሊቆጠቡ ይገባል ብለዋል። ችግሮች እንዲፈጠሩ የሚሰሩ አካላትም የየትኛውንም ወገን እንደማይጠቅሙ ምክትል ርዕሰ መስተዳድሩ ጠቅሰዋል። ይህን የሚያደርጉ ሰዎች አሉ፣ ነጋ ጠባ ሽብር የሚፈጥሩ ቅድም እንዳላችሁት ባገኙት አጋጣሚ ሁሉ መጸዳጃ ቤት ውስጥ ይህን የሚያደርጉ ሶሻል ሚዲያውን ተጠቅመው ይህን የሚያደርጉ እንዳላችሁ ደውለውም የሚያሸብሩ አሉባልታ የሚነዙ መዓት አለ። እነዚህ የጋራ ጠላቶቻችን ናቸው ለሁላችንም። ብሔር አይደለም፣ የብሔር ጉዳይ አይደለም። ይሄ ለየትኛውም ብሔር የሚቆሙ አይደሉም። ሽብር የሚፈጥሩ አገር የሚያፈርሱ ህዝብ ለህዝብ እንዲጋጭ የሚያደርጉ ናቸው። ለየትኛውም ብሔር የማይቆሙ ናቸው። እነዚህን ለምን እንከተላለን? የከፍተኛ ትምህርት ተቋማት ተማሪዎች በመካከላቸው ሽብር ለሚፈጥሩ አሉባልታዎች ጊዜ ባለመስጠት ወደ ተቋማቱ የመጡበትን ዓላማ ብቻ ከግብ ማድረስ ለማህበረሰቡ ችግሮች መፍትሄ አፍላቂ እንጂ ችግር ፈጣሪ ሊሆኑ እንደማይገባም አቶ ርስቱ ይርዳው ተናግረዋል። እኛ ግጭት ውስጥ በመግባታችን የማንን ጠቀምን? ራሳችንን ጠቀምን? ቤተሰባችን ጠቀምን? ማህበረሰባችን ጠቀምን? ማንን ነው የጠቀምነው? ራዘር ደግሞ በሰላም ብትቀጥል ደግሞ ማንን ነው የምንጠቅመው? ይሄን መለየት የሚያቅተው ትውልድ እንዴት እንሆናለን? ስለዚህ ዩኒቨርሲቲዎች እኮ ራሽናል ለሆነ አስተሳሰብ የሚፈለግ ትውልድ የሚወጣበት ነው። የተሳሳተውን አስተሳሰብ ማህበረሰብ ውስጥ ወደ ግጭት የሚወስድ ማህበረሰብ ውስጥ ወደ ኋላቀር አስተሳሰብ የሚስብ ኋላቀር አስተሳሰብ ነው። በዘር እየተከፋፈሉ መጋጨት እጅግ ኋላቀር አስተሳሰብ። የዚህ አይነት አስተሳሰብ ተገቢ አይደለም ብሎ መሞገት ያለበት እንዴት በዚህ ሰው ይጋጫል ብሎ መታገል ያለበት ማህበረሰብ መውጣት ያለበት ከዩኒቨርሲቲ። ምክትል ርዕሰ መስተዳድሩ የከፍተኛ ትምህርት ተቋማት ተማሪዎች ከግጭት ይልቅ በሐሳብ የበላይነት በማመን ለሀገር የተሻለ ነገር ሊያበረክቱ እንደሚገባን ተናግሯል። ዜና እረፍት። የቀድሞ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ያረጋል አይሸሹም ከዚህ ዓለም በሞት ተለዩ። አቶ ያረጋል ከአባታቸው ከአቶ አይሸሹም ብርሃኔና ከእናታቸው ከወይዘሮ ሽታዬ ማም በ1961 ዓ.ም በድባጤ ከተማ ተወለዱ። የመጀመሪያ ደረጃ ትምህርታቸውን በድባጤ ሚሽን ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ደግሞ በቻግኒ ተከታትሏል። በኮተቤ መምህራን ማሰልጠኛ ኮሌጅ በዲፕሎማ ከተመረቁ በኋላ በቀድሞ ባሌ ክፍለ ሀገር በመምህርነት አገልግሏል። ክልሉን በተለያዩ የከፍተኛ የስራ ኃላፊነት ያገለገሉት አቶ ያረጋል አይሸሹም በተለይ ከ1987 እስከ 2002 ድረስ ርዕሰ መስተዳድር ሆነው ባገለገሉበት ወቅት ለክልሉ ሕዝብ ሁለንተናዊ ተጠቃሚነትና ለውጥ መስራታቸውን የህይወት ታሪካቸው ያስረዳል። ከ2002 ጀምሮ እስከ 2007 ዓ.ም የህዝብ ተወካዮች ምክር ቤት አባልነት እንዲሁም ከ2002 እስከ 2005 የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ሆነውም አገልግለዋል። ትናንት ምሽት ባጋጠማቸው ድንገተኛ ህመም ከዚህ ዓለም በሞት የተለዩት አቶ ያረጋል የአንድ ሴትና የሶስት ወንድ ልጆች አባት ነበሩ። መረጃውን ያደረሰን የኢትዮጵያ ዜና አገልግሎት ነው። ተመልካቻችን፣ የኢትዮጵያ ቴሌቪዥንም ለአቶ ያረጋል አይሸሹም ቤተሰቦችና ወዳጆች መጽናናትን ይመኛል። ወደ ውጭ ዜና ስናልፍ የአፍሪካ ህብረትና የዓለም ጤና ድርጅት ግንኙነታቸውንና ትብብራቸውን ማሳደግ የሚያስችል ስምምነት ተፈራረሙ። ስምምነቱም በስዊዘርላንድ ጄኔቭ በሚገኘው የዓለም ጤና ድርጅት ዋና መስሪያ ቤት የተፈራረሙት የድርጅቱ ኃላፊ ዶክተር ቴድሮስ አድሃኖምና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ናቸው። ዶክተር ቴድሮስ የዓለም ጤና ድርጅት መድኃኒቶች በአፍሪካ እንዲመረቱና ተደራሽ እንዲሆኑ በቁርጠኝነት እንደሚሰራ ነው ያስታወቁት።